እዚህ ከሚሰሩ ከአንድ የሥራ ባልደረባ ጋር አብረን ቆይታ እናደርጋለን። እሳቸው ራሳቸውን ያስተዋውቁና ደግሞ ስለሚሰጠው ቤቱ አገልግሎትና ስለምግቡ ጣም ቀምሰን ወደናንተ እናደርሳለን። አብራችሁ እንድትሆኑ የጋበዝን። እስኪ እንኳን ደህና መጣ። እንኳን ደህና ቆየ። እንዴት ነህ? ደህና። ሰላም ነው? እግዚአብሔር ይመስገን። እስኪ ራስን ለተመልካቾች አስተዋውቀልን እንጀምር። እሺ፣ ሰይፈ ሚካኤል አለሙ እባላለሁ። እሺ። በሆቴል ኢንዱስትሪው ወደ 12 አመት ቆይቻለሁ። እሺ። በፍሬሽ ኪችኖች ብራንች ማናጀር ነኝ። ዋው! በፍሬሽ ኪችኖች ማለት እኛ የምናውቀው ያው ፍሬሽ ኮርነር ነው፣ ግን ፍሬሽ ኪችኖች? አዎ፣ ፍሬሽ ኪችኖች ማለት ያንዳንዱ ፍሬሽ ኮርነር አብሮት የምግብና መጠጥ አገልግሎት ከጎን የሚሰጡ ኪችኖችም አብረውን አሉ ማለት ነው። እነዛ ኪችኖች በሬስቶራንቶች ናቸው። ወደ 6 ብራንች ላይ የምግብና መጠጥ አገልግሎት እንሰጣለን ማለት ነው። በጣም ጥሩ። በጣም ደስ ይላል። ማዕድ ሳይቀዘቅዝ እየቀመስን ስለተሰራልን ማዕድ ደግሞ እናወራ። እሺ። ዋው! በጣም ደስ ይላል። ይሄ አሳ ዘር ነው ወይም ደግሞ አሳ ነው። እዚህ ጋር ደግሞ መታየት አትክልቶች አሉት። እነዚህ አትክልቶች በመጠቀም ነው ያዘጋጀልን። እነዚህ ግሪል ተደረጉ ናቸው። እስኪ ደግሞ ከቢፍም አንድ ነገር እንውሰድና እንግዲህ ይሄ ሁሉ አንድ ሰው የሚያዘው ምግብ ነው። ይሄ ሁሉ አገልግሎት የሚያገኘው የምግብ አይነት የሚያገኘው? አዎ። ምንድነው እንደምታየው ሼፉ ቀደም አሰራሩን በደንብ ገልጾታል። እኔ ደግሞ ምን ልገልጽልህ መሰለህ፣ አሁን ይሄንን ባርበኪው ስናዘጋጅ ፖርሽኑ ከመደበኛ ፕሌት በዛ ወይንም ሰፋ ያለ ነው። ያ ማለት ነው ሰው ሪላክስ እያደረገ ተቀምጦ ረጅም ሰዓቱን መመገብ እንዲችል ታስቦ የተዘጋጀ ነው። ከመጣ ይሄን አየር ከወሰደ ላይቀር ተጣድፎ አይነት ምግብ አመጋገቦችን ቀስቀዝ ለማድረግ ነው። እንግዲህ እስኪ ማዕዳችን ደግሞ እንቅመሰው። ቀደም አትክልቱን ቀምሼዋለሁ፣ በጣም ቆንጆ ነው። እዚህ ጋር ባርቢኪውና አዋዜም አለ ማባያ። ፎርካቻችንን ቴስት ታረጋት። በጣም ቆንጆ ነች። ስፔሻል በሼፎቻችን የሚዘጋጅ ነው። በጣም የሚጣፍጠው አሁን የቀመስኩት አሳ ነው። አሳው ቅድም ሲቀምሞ አይታችኋል፣ ወይም ደግሞ የተቀምሞ ሲጠብስ አይታችኋል። በጣም ደስ የሚል ላፍ የማይከብድ የተጠቀማቸውን ግብአቶች በሙሉ ያገኘንበት እጅግ በጣም የሚጣፍጥ ማድረን የተዘጋጀልን። አንድ ነገር ማሰብ ቻልኩኝ። ሰው አንዱን ነገር መብላት ባይፈልግ ሌላውን ነገር መጠቀም እንዲችሉ ብሎ ታስቦ የተዘጋጀው ማለት ነው ይሄ ማድ። ሰው አሁን አሳ መብላት ባይፈልግ ስጋ መብላት ይችላል። ስጋ ባይችል አሳው መብላት ይችላል፣ ወይ ዶሮ መብላት ይችላል። አለበለዚያ ደግሞ አትክልቶቹን መጠቀም ይችላል። ትክክል። አትክልቱ ከማንኛውም ነገር ጋር ይወጣል አብሮ፣ እዚህ ምርጫው ላይ የሌለው ለዛ ነው። ከዛ ውጭ ግን ምንድነው፣ ለምሳሌ ቺክን የማይፈልግ ሰው የቺክኑን ፖርሽን በቢፍ እንዲወጣለት ማድረግ ይችላል። ፖርሽኑን ማቀየር ማለት ነው። እንደምታየው ደግሞ አሳው ሁለት አይነት አሳ ነው፣ ሽሪምስ እና ናይል ፐርች ነው ያቀረብ ነው። ያኛውም የእንግዳው ምርጫ ለማስፋት ነው። ስለዚህ ያቀያየረ መጠቀም ይችላል ማለት ነው። የቺክን ቴስት የሌለው ሰው ቢፉን መጠቀም ይችላል። የቢፉ ቴስት የሌለው ፊሹን መጠቀም ይችላል ማለት ነው። በጣም ቆንጆ ነው። እንግዲህ ተመልካቾች፣ ማዕዱ በዚህ ተዘጋጀልን፣ እጅግ በጣም ይጣፍጣል። እንጦጦ ላንተ እንዴት ነው ልትገልጸው የምችለው? በምን መልኩ ትገልጸዋለህ? እንጦጦ ከተፈጥሮ ጋር መታረቂያ ነው ብዬ ነው የማስበው። ስለምውልበትም ነው ይመስለኛል። ያድሳል፣ በጣም ያድሳል። ብዙ ሰዎችም ይመጣሉ ከጫጫታው ከግርግሩ ርቆ መጥቶ እዚህ ሪላክስ አድርጎ ውሎ የሚሄድ አርምሞ ውስጥ ለመግባት ምቹ የሆነ ቦታ ነው። እንደተባለው የአዲስ አበባ ሳምባ ብቻ ሳይሆን ለሰው ልጅ አእምሮ ደግሞ የበለጠ እርጋታን የሚሰጥ ነው። እውነት ነው። እኛም በዚህ ጥሩ ነገር አግኝተናል። ዘሪሁን ማ